ሰላም ውድ ቤተሰቦቻችን እንደምን አላችሁ? ዛሬ ዶክተር ምህረት ከጻፋቸው 21 ማህበራዊ ህግጋቶች ልናካፍላችሁ ወደድን። አብራችሁን ሆኑ። አንደኛ፣ ይሰለችዋል አስር ያስደውል። ሰዎች ጋር ከሁለቴ በላይ አይደወልም፣ ተሰልች ትሆናለህ። ሁለተኛ፣ ሼም ነው የሚከፍለው ሌላ ሰው ነው ብለህ ከፍ ያለ ዋጋ ያለው ምግብና መጠጥ አትዘዝ። ሶስተኛ፣ አይባልም እንዴት እስካሁን አላገባህም? ለምንድነው እስካሁን ያልወለድሽው? እንዴት ዲግሪሽን እስካሁን ሳትይዥ ሳትይዝ? ወዘተ አይባልም። አራተኛ፣ ክፈል አብሮ ላለው ሰው ታክሲ ላይም ሆነ የትም ቦታ አግባብ ነው ብለህ ስታስብ ቀድመ ክፈል። ገና ለገና ይከፍላል ብለህ ከእሱ ስትጠብቅ ደምን እያሯሯጥ ትሰቃያለህ። አምስተኛ፣ ነውር ነው። ሰው እየበላም ይሁን በማንኛውም ሰዓት ከሰዎች ጋር ካለ ጥርስህን አትጎርጉር፣ አፍንጫህና ሌሎች ያልተገቡ ቦታዎች አትነካካ። ስድስተኛ፣ አታቋርጥ። ግድ የለህም አብሮ ያለው ሰው አውርቶ ይጨርስ። ጥልቅ እያልክ አታቋርጥ፣ ከባህልም ሆነ ከስልጣኔ ውጪ ነው። ሰባተኛ፣ አታብሽቅ። ሆን ብለህ የማናደድ ባህሪ ካለህ ተው። ሰዎች ለመባል የማይወዱትን ነገር ተው። ሰዎች ብዙ የማይናገሩትና የተሸከሙት የራሳቸው ብሽቀት ስላለባቸው ለተሻለውና ለሚበረቱለት ህይወታቸው አድናቆትን ስጥ። ስምንተኛ፣ አመስግን። ለተደረገልህ ማንኛውም ቅንጣት ነገር አመስግን። ዘጠነኛ፣ ያለ ስስት አድነቅ። ሰዎችን በይፋ አድንቃቸው፣ መልካም ያልሆነ ነገራቸውን ግን በግል ንገራቸው። አስረኛ፣ ክፉ አስተያየትህን ቆጥብ። ያልሆነ ነገር ብታይ እንኳን አፍህ በበጎ ቃላት ይቀይረው። ወፍሮ ያየኸውን ሰው ኤጭ ተዝረጠረጥክ ከማለት ተቆጠብ። 11ኛ፣ ካልሆኑ ጥያቄዎች ተቆጠብ። ሰዎች የሕክምና ቀጠሮ ሄደው መምጣታቸውን ነግረው ይሆናል። የውጤቱን ምንነት ለማወቅ በጥብቅ አትጠይቅ። በነገሩህ ልክ መልካሙን ተመኝላቸው። በቻልከው መጠን በመረጃና በጥቆማ አግዛቸው እንጂ ድንበር አትዝለል። 12ኛ፣ ስነ ስርዓት። ሰዎች ከስልካቸው ላይ ፎቶ እንድታይ ቢሰጡ ከፈቀዱልህ ውጪ ሌላ ፎቶ ካላየው ብለ ስልክ አትፈትሽ። ሁሉም ሰው ታልፎ እንዲገባበት የማይፈልገው የራሱ አጥር አለው። 13ኛ፣ ክብር ለሁሉም። ከላይ ጫፍ ላለ የስራ ኃላፊና ከታች ባለ ስራ ላይ ለሚገኘው ሰው እኩል ክብር ስጥ። እንደውም ከላይ ካለው ይልቅ እታች ላለው ሰው የሰጠኸው ክብር ብዙ እውቅና አለው። ከንቀትህ ግን የማንንም አድናቆትና ጭብጨባን አታገኝም። 14ኛ፣ ስልክህን አስቀምጥ። ሰዎች በቀጥታ ላንተ እያወሩ ስልክህን የምትነካካ ከሆነ ቀሽምነት ነው። ከሰው ሰራሹ ይልቅ ራሱ ሰው ትልቅ ዋጋ አለው። 15ኛ፣ አድብ። ሰዎች ካልጠየቁህና ካልፈቀዱልህ በስተቀር በራሳቸው ህይወትና ስራ ጣልቃ አትግባባቸው። 16ኛ፣ ተቆጠብ። ከረጅም ጊዜ በኋላ ያገኘሃቸውን ሰዎች አስጨናቂ ጥያቄ አትጠይቃቸው። ሰዎች ቆይታቸውን እንዲሁም እድሜና ደሞዛቸውን ጨምሮ የመናገርና ያለመናገር ብቸኛ ባለመብት ራሳቸው እንደሆኑ እወቅ። 17ኛ፣ መነጽርህን አውልቅ። ከሰዎች ጋር በአይን አውራ። ከማንም ጋር በመንገድ ላይ ተገናኝተህ ስታወራ መነጽርህን ከአይንህ ማንሳት እንዳለብህ አስታውስ፣ ክብርም ነው። 18ኛ፣ አትሳሳት። በድህነት አስተሳሰብ ሆነ ስለ ሀብታሞች ምንነትና ማንነት አታውራ። ልጅ ሳይኖርህ ስለ ልጅና ልጅ ስላላቸው ሰዎች ባህሪ አትፍረድ። 19ኛ፣ ለስልክ መልእክት ምላሽ መስጠት። በስልክህ የጽሑፍ መልእክት ሲደርስህ አንብበህ ዝም ማለት ነውር ነው። ተገቢውን ምላሽ በበጎ ቃል መመለስ ልማድህ አድርገው። 20ኛ፣ እቃ መልስ።
የወሰድከው ማንኛውም ቁስ ባለቤቱ ሳይጠይቅህ በፊት ቶሎ መልስ።